ሰላም ጤና ይስጥልኝ ውድና የተከበራችሁ የዩቱብ ቤተሰቦች እንኳን ወደ ሃሁ ሚዲያ በሰላም መጣችሁ። ያው በዚህ ቻናል ቴክኖሎጂ ነክ ነገሮች ይለቀቃሉ። እንግዲህ ቤተሰብ እንድትሆኑ ሰብስክራይብ እንድታደርጉ በአክብሮት ጠይቃችኋለሁ። እንዲሁም ለሌሎች እንዲደርስ ዩቱብ አልጎሪዝም ለሌሎችም እንዲያደርስ ይሄንን ቪዲዮ ሼር በማድረግ ላይክ በማድረግ ለሌሎች እንድታደርሱ በአክብሮት ጠይቃችኋለሁ። ያው ዛሬ ማሳያችሁ እንዴት ምርጥ የሆነ ታምብኔል መስራት እንደምንችለው ያለምንም ሶፍትዌር ጉግል ክሮም ብቻ ነው የሚያስፈልገን። ያለምንም ሶፍትዌር በቀላሉ እንዴት እንደምንሰራ ክሬት ማድረግ እንደምንችል አሳያችኋለሁ። ያው ሰብስክራይብ ማድረጋችሁን አትርሱ። ቀጥታ ወደ ጉግል ክሮም ነው የምንሄደው። ያው ኦንላይን ስራ ነው፣ ኦንላይን ነው የምንሰራው። ጉግል ክሮም የሚለውን እንከፍተዋለን። ጉግል እንከፍትና ከዛ እዚች ጋር ሰርች በተናዋ ላይ snapa.com ብለን እንጽፋለን። ከዛ ሰርች እናደርጋለን። snapa.com ብለን ስንጽፍ ቀጥታ ወደዛ ዌብሳይት ነው የሚወስደን። እንደምታዩት ነው ዌብሳይቱ። ምንም አካውንት ክሬት አድርጉ ምናምን ብሎ አይጠይቃችሁም። ቀጥታ ወደዛው ነው የሚያስገባችሁ። እንግዲህ ማንኛውንም እንትን እዚህ ላይ መስራት ትችላላችሁ። እንግዲህ ዛሬ ማሳያችሁ ነው ዩቱብ ታምብኔል ነው። ያው እዚህ ጋር ያለ ዩቱብ ታምብኔል እዚህ ጋር ካጣችሁ ደግሞ 12 በ80 ፒክስ ሲባዛ 7 በ20 ፒክስ ብላችሁ ጻፉት። ከዛ ዝቅ ስትሉ ይሄው እንደምታያቸው ክሬት የተደረጉ አሉ። ክሬት ማለት ካልፈለጋችሁ ደግሞ እዚች ክሬት የምትለዋን ተጨናችሁ ክሬት ያላታችሁ ማድረግ ትችላላችሁ። እሺ ለዛሬ እኔ አንዱ መርጥላችኋለሁ። ለዛሬ ለታምብኔል የሚሆን አንድ መርጥላችኋለሁ። እሺ እንብያ አንዱን አይቼ ምርጥ የሆነውን አንዱን መርጥላችኋለሁ። እንግዲህ እንደምታዩት በቃ ብዙ እንትን አለው፣ ብዙ ክሬት የተደረገ እንትኖች አለው። ከ2000 እና 3000 በላይ የራሱ ክሬተር የተደረገ አለው። እንግዲህ እንደምታዩት ነው ሁሉም እንግዲህ እዚህ ላይ አለ። እንግዲህ እኔ ዛሬ ማሳያችሁ በአንዱ በመስጠት አሳያችኋለሁ። አንዱ ዝም ብዬ መርጬ አሳያችኋለሁ። አንድ ሲምፕል የሆነ ዝም ብዬ መርጬ በሱ አሳያችኋለሁ። ምክንያቱም ደቂቃውም እንትን ስለሚል ቀጥታ ዝም ብዬ አንዱን አሳያችኋለሁ። ብዬ ሲምፕል የሆነውን መርጬ አሳያችኋለሁ። እንደምታዩት ለዛሬ በዚህ እንስራ። እስኪ በዚህ ሰርተን አሳያችኋለሁ። ይሄ እንግዲህ እንደምታዩት ነው። ትንሽ ጠጋ አድርገን እናስጠጋዋለን። እንግዲህ እንደምታዩት ነው። እሺ አሁን ባክግራውንዱን ለመቀየር ከፈለጋችሁ እዚች ጋር ባክግራውንድ የምትላለች እሷን ክሊክ ታደርጉና ከዛ በኋላ ራሱ ክሬት ያደርገው ባክግራውንድ አለ። ከነዚህ ውስጥ መብረት ትችላላችሁ። እንግዲያውም ደግሞ እንደዚህ ካልተመቻችሁም ደግሞ እዚህ ጋር ትመጡና ይሄንን ሪሙቭ ትሉትና የፈለጋችሁትን ከለር መምረጥ ትችላላችሁ። እኔ ለዛሬ ነጭ ላይ ይሁን። እስኪ ነጭ ሳይሆን ቆይ ሌላ ለምረጥላችሁ። ለዛሬ ጥቁር አድርጌ ላሳያችሁ። ጥቁር ይሁን ለዛሬ እናንተው ለማሳየት ስለሆነ እንግዲህ እንደምታዩት ነው። ከዛ በኋላ እንደዚህ ባክግራውንዱን ቀየራችሁ በኋላ ይሄንን ጽሁፉን ደግሞ ለመቀየር ስትፈልጉ መቀየር ይቻላል። አሁን የዩቱብ ታምብኔል ለመስራት እየጻፈው በአማርኛ ላድርገው። እሺ ቆይ እንዴት እናደርጋለን? እንደዚህ እንቢ ካላችሁ እዚች ታብ ቴፕ ሰርች የምትለው ጋር መጣችሁ ጽፋችሁ ኮፒ አድርጋችሁ እዛ ላይ ማስገባት ትችላላችሁ። የዩቱብ ቆይ እዚህ ጋር ትንሽ እያለ ነው ያለው። እሺ ቆይ ያው እንግዲህ መጥቷል። ቆይ እንደና እያስቸገረች ነው ያለችው። ሰርችበት ነው እያስቸገረች ነው። እሺ የዩቱብ
ታምብኔል ብለን እንጽፋለን። ታምብኔል ብለን ከጻፍን በኋላ ለእንትኑ ስለሆነ የመጀመሪያና የመጨረሻ ስላለው እንደዛ እናስተካክለዋለን። ኮፒ እናደርገውና እዚህ ጋር እንመጣና ፔስት እናደርገዋለን። ለእናንተ ጋር ሊመጣ ይችላል፣ እኔ ጋር ትንሽ እንትን እያለኝ ስለሆነ ነው። እንግዲህ እንዴት ታደርጋላችሁ? የዩቱብ ታምብኔል ለመስራት በቀላሉ ብዬ ነው ጽፌ ማሳያችሁ። አሁን ደግሞ ለመስራት ብዬ ደግሞ ኮፒ ያደርገዋለሁ። እንግዲህ ከይቅርታ ጋር የኔ እንትኑ ሲያስቸግረኝ ስለሆነ ነው እንጂ በኔው አሳያችሁ ነበር። ፔስት እናደርገዋለን። ለመስራት የዩቱብ ታምብኔል ለመስራት በቀላሉ ብለን እዚህ ጋር ደግሞ እንጽፋለን። እዚህ ጋር መተን በቀላሉ ያው እንደምታዩት እንግዲህ ይሄንን ኮፒ እናደርገዋለን በቀላሉ ብለን ጻፍን አይደለ? አሁን ደግሞ የቀረን ከለራቸውን መቀየር ነው። አሁን እኔ ይሄ ከለሩ ስላልተመቸኝ ቀይረዋለሁ። ከለሩን ደግሞ ለመቀየር በፊት የእንትኑን ከለር የምንቀይረው ይሄን እኔ ያሰብኩት በነጭ ነው። ይሄን ነጭ እናደርገውና ከዛ እንትኑን ደግሞ ጥቁር እናደርገዋለን። እንደዛ በጣም ያምራል። ጥቁር እናደርገዋለን። ይሄንንም ደግሞ ይሄ ቀዩን ይሄ ቀየር ጽሁፉንም ቀይሬ ያሳያቸዋለሁ በቀላሉ። እቺን ደግሞ ቀይራታለን። አሁን ቢጫዋን ወደ ምን እናርጋት? እሺ ደማቃ እናርጋት። ከዛ ጽሁፉን ደግሞ ወደ ጥቁር እናደርገዋለን። ከዛ ጋር እንዲመሳሰል ማለት ነው። የዚህን ጽሁፍ ጥቁር እናደርገዋለን። ያው እኔ ለእናንተ ለማሳየት ስለሆነ እናንተ የፈለጋችሁትን መርጣችሁ ማድረግ ትችላላችሁ። የዩቱብ ታምብኔል ለመስራት በቀላሉ ብዬ ጽፌያለሁ። አሁን ደግሞ የቀረኝ ይሄን ባክግራውንዱን መቀየር ነው። ባክግራውንዱን ቀይረዋለሁ። እንግዲህ እዚህ ጋር ከፈለጋችሁ እናንተ እዚህ ጋር የምፈልጉት ከሌለ እዚህ ጋር እንትን ማለት ትችላላችሁ። እኔ ዝም ብዬ አንድ ኮሜሴት አንገር ብዬ ሰርች አድርገው አገኘው። እናንተ የሚፈልጋችሁትን እዛ ላይ ካታችሁ እዚህ ጋር ሰርች አድርጋችሁ ማየት ትችላላችሁ። እዚህ ጋር ሰርች አድርጋችሁ መፈለግ ትችላላችሁ፣ በቀላሉ ታገኛላችሁ። እኔ አሁን ዝም ብላ ኮሜሴት ነው የፈለኩት። እዚህ ለእንትኑ የምትሆን ለታምብኔሉ እንትን የምትሆን ነው የምፈልገው። ከፈለጋችሁ እናንተ ደግሞ የራሳችሁን አድ ማድረግ ትችላላችሁ። ቀላል ነው። እሺ እንግዲህ ያልተገኘው መሰለኝ። እኔ ብዙ ጊዜ በዚህ አይደለም የምሰራው። ይሄ ከዚህ ውስጥ ፎቶውን እንደዚህ አሁን ሴቭ አድርገውና ወደ አዶቤ እንትን ነው የምወስደው ቀጥታ። እሺ ስዊችን እንመርጣለን። እቺን መርጠናል። እንደምታዩት ነው እንግዲህ ቆንጆ አድርጎ አውጥቷታል። ቆንጆ አድርጎ ነው ያወጣት። አሁን እንዴት እናስተካክለዋለን? ትንሽ ከልጅቷ ፊት ላይ ጠጋ እናደርገውና እዚህ ጋር እናስቀምጠዋለን። አሁን እንዴት ነው የምናደርገው? ይሄንን እቺ ነጯን ቀይራታለን። አሁን ነጯ ግድ ነው መቀየሯ። እሺ ደማቃ እንዲታይ ማለት ነው። የዩቱብ ታምብኔል ለመስራት አይደለ ብዬ ጻፍኩት። እንግዲህ እንደምታዩት ነው። እንግዲህ ቀላል ነው። እንግዲህ ከፈለጋችሁ ይሄም ካልተመቻችሁ የራሳችሁን ክሬት ማድረግ ትችላላችሁ። የፈለጋችሁትን አኒሜሽንም እዚህ ላይ መስራት ትችላላችሁ። ሁሉም ግራፊክስ ሞዶች አሉ። ሼፖችንም መጨመር ከፈለጋችሁ ሼፖችም አሉ። ግራፊክስም ሎጎ ምናምን ከፈለጋችሁ አሉ። ማንኛውም ነገር ኢፌክቱን እንትኑን መቀየር ከፈለጋችሁ አለ። አሁን ብላርም ማድረግ ከፈለጋችሁ እዚህ ላይ ሆኖ አለ። ይሄው የምታዩት ነው አለ። የፈለጋችሁትን መቀየር ትችላላችሁ። እንግዲህ እንደወደዳችሁት እርግጠኛ ነኝ። እንግዲህ ይሄን የማያሳዩዋችሁ ዛሬ ይሄ ነው። እናንተ ደግሞ ፈለጋችሁ ዲዛይን መስራት ትችላላችሁ። እነዚህ ካልተመቻችሁም ክሬት ማድረግ ትችላላችሁ።
ስለተከታተላችሁኝ አመሰግናለሁ። እንደወደዳችሁት እርግጠኛ ነኝ። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን አትርሱ። መልካም ጊዜ ይሁንላችሁ። ባይ